ጋዜጠኛ የመጨረሻዎቹና ሌሎች ጻፊ ዲያቆን ዳንኤል ክብረት አንድ አባት ነበሩ። የዘብ እግዚአብሔርን ቢያወኑሮ ያምንበት ነበር በእምነቱም ይጸና ነበር ብለ ያስባሉ። ስለዚህም እግዚአብሔር ለሰው መገለጥ አለበት ብለ ያምናሉ። ይህንን ማሳባቸውን ደጋግመው ለእግዚአብሔር ይነግሩት ነበር። ለምን በአብርሃም ዘመን እንደተገለጥከው አትገለጥም እያሉ ይከራከራሉ። ሐሳባቸው ደገኛ ምኞታቸውም ቅን ነበርና ፈጣሪያቸው መለሰላቸው። እኔ ብገለጥም መጀመሪያ ነገር ሰዎች አያዩኝም፣ ሁለተኛም ቢያዩኝ አይጠቀሙብኝም አላቸው። እርሳቸው ደግመው ብዙዎቹ ያውቁሃልና ይጠቀሙብሃል፣ ነገር ግን ዘመኑ ካላየን አናምንም ስለሚል እየተጠራጠሩ ነው፣ እባክህ ተገለጥና የሚሆነውን እየው ይሉ ነበር። አምላክም መልሶ ስለ እኔ ማወቅና እኔን ማወቅ ይለያያሉ፣ ብዙዎች ሃይማኖተኞች ስለ እኔ ያውቃሉ እንጂ እኔን ራሴን አያውቁኝም። ሃይማኖት እኮ ስለ ፈጣሪ ማወቅ ሳይሆን ፈጣሪን ማወቅ ነው። ስለ ፈጣሪ ማወቅ ዕውቀት ነው፣ ፈጣሪን ማወቅ ግን እምነት ነው። ስለ ፈጣሪ ማወቅ የሚቻለው በትምህርት፣ ፈጣሪን ማወቅ የሚቻለው ግን በእምነት ነው። ስለ ፈጣሪ ማወቅ ያራቅቃል፣ ፈጣሪን ማወቅ ግን ይለውጣል ብሎ መለሰላቸው። እርሳቸው ግን ለብዙ ዘመናት ጥያቄያቸውን አላቋረጡም ነበር። አንድ ቀንም በሕልማቸው በከተማዋ አደባባይ ብዙ ሺህ ሕዝብ በተሰበሰበበት ቦታ እግዚአብሔር ተገልጦ አዩ። በመጀመሪያ ጋዜጠኞች ተሰብስበው መጡና ቃለ መጠየቅ ለማድረግ ይፈቀድልን ሲሉ ጠየቁ። ከመካከላቸውም አንዳንዶቹ የምናደርገው ቃለ መጠይቅ ሃርድ ቶክ መሆን አለበት የሚል ሐሳብ ሰነዘሩ። ሌሎቹ ደግሞ ቃለ መጠይቃችን በቀጥታ ስርጭት መተላለፍ አለበት ሲሉ ሞከቱ። አባ በዚህም በጣም አዘኑ። እግዚአብሔር እኮ የመጣው አግኝታችሁት በነፍሳችሁ እንድትጠቀሙበት እንጂ ለቃለ መጠይቅ አይደለም ብለው ተቆጡ። ጋዜጠኞቹም በዚህ ቅር ስላላቸው ይዛቱ ሄዱና እግዚአብሔር ለቃለ መጠይቅ ፈቃደኛ አልሆንም አለ። እግዚአብሔር እንዳናናገር መነኩሰው ተቆጡ የሚሉ ዜናዎች ርዕሶችን ይዘው ወጡ። ከነርሱ በኋላ የመጡትም ሰዎች በዓለም ላይ በጥንት ጊዜ ስለተፈጸሙና አከራካሪ ስለሆኑ ነገሮች እግዚአብሔርን ለመጠየቅ የሚፈልጉ ምሁራን ነበሩ። እነዚህ ምሁራን በዓለም ላይ እንዴት እንደተፈጠሩ ግልጽ ስላልሆኑ፣ በመላምት ስለሚታመኑ፣ በቂ ማስረጃ ስላልተገኘላቸው፣ ከሃይማኖት ትምህርት ጋር ስለማይጣጣሙ፣ የሳይንስ ሐሳቦች በድሮ ዘመን ነበሩ ስለሚባሉ፣ ግን ስለጠፉ ነገሮች መጠየቅ እንደሚፈልጉ ለአባ ተናገሩ። ይህ ነገርም አባን እንደገና አሳዘናቸው። እግዚአብሔር የመጣበት ዓላማ የእናንተን ምሁራዊ ጥያቄ ለመመለስ አይደለም፣ የነፍሳችሁን ጥያቄ ለመመለስ እንጂ። ይህንንማ በተሰጣችሁ አእምሮ መርምራችሁ ድረሱበት። ይልቅ ተመርምሮ የማይደረስበትን የነፍሳችሁን ነገር ለምን አትጠይቁም ብለው አዘኑ። ምሁራኑም እግዚአብሔር ሳይንሳዊ ለሆኑ ጥያቄዎች መልስ የለውም ማለት ነው እያሉ እየቀለዱ ተመልሰው ሄዱ። እነርሱ እንደሄዱም የነገ ሕይወታቸው ጣፈንታ ምን እንደሆነ ለማወቅ የሚፈልጉ ሰዎች መጡ። የማገባው ማንን ነው? ምን አይነት ልጅ ወልዳለው? ውጭ አገር የሚሄደው መቼ ነው? በቀጣይ የአገሪቱ ጣፈንታ ምን ይሆናል? ስንት ዓመት እኖራለው? ሞትኩ በኋላ የት ነው የምገባው? የሚሉ ሚሊዮን ጥያቄዎች ይዘዋል። እግዚአብሔር የነገውን ጭምር ስለሚያውቅ ይህን እንዲነግራቸው ተማጸኑ። አባም እንደገና አዘኑ። የነገውን ጣፈንታ ለመንገር እግዚአብሔር አልመጣም፣ የነገውን ጣፈንታ የምታስተካክሉበትን መንገድ ለማሳየት እንጂ። የነገውን ጣፈንታችሁን ለመንገር ቢመጣ ኑሮ ከእንስሳት ነጥሎ ለምን አእምሮ የሰጣችሁ ነበር? ጠንቋይ ቤት ስትሄዱ የምታቀርቡትን ጥያቄ እንዴት ከእግዚአብሔር ፊት ታቀርባላችሁ? የነገ ጣፈንታችሁ በእናንተ እጅ ነው፣ ማሳመርም ማበላሸትም ትችላላችሁ አሉና መለሱላቸው። ሰዎቹም እየተናደዱ ተመለሱ። ታዲያ ነገ የምሆነውን ካልነገረኝ እግዚአብሔር ምን ያደርግልኛል? ይሉ ነበር። ከእነርሱ ቀጥለውም ከእግዚአብሔር ብዙ ነገሮች የሚፈልጉ ሰዎች መጡ። ገንዘብ፣ ሚስት፣ ልጅ፣ ስልጣን፣ የውጭ ዕድል፣ ሥራ፣ ዝና፣ ውበት፣ መኪና፣ ቤት፣ ዕድሜ፣ ጤና የማይፈልጉት ነገር አልነበረም። አንዳንዶቹም የሚሰጣቸውን ነገር ከሌሎች የሚበልጥ እንዲሆን ይፈልጉ ነበር። ሌሎቹም የያዙትን የፍላጎት ዝርዝር በብዙ ወረቀቶች የተሞላ ነበር። አንዱም ሌላው እንዳይበት ይሸፍነው ነበር። እርስ በርሳቸውም አይነጋገሩም ነበር። አንዳንዶቹም ከሚሊዮን በላይ ቁጥር መኖር አለመኖሩን ለማጣራት ይጥሩ ነበር፣ የሚጠይቁት በዚያ ልክ ይሆን ዘንድ። አንዳንዶቹ ደግሞ የረሱን ነገር ካለ እንዳይቀርባቸው ወዘተ የሚል ልመና ይዘው መጥተው ነበር።
ይህም አባን በጣም አስገረማቸው። እግዚአብሔር እኮ አምላክ እንጂ እርዳታ ድርጅት አይደለም። እርሱ ይህንን ሁሉ እንደመና የሚሰጣችሁ እናንተ ምን ሰርታችሁ ልትበሉ ነው? እንዳችሁም እንኳን የሚያስብ ልቦና፣ የሚፈጥር አእምሮ፣ የሚጠበብ ጥበብ ስጠኝ እንዴት አትሉም? እንዴትስ ደግሞ ለራሳችሁ ብቻ የሚያስፈልጋችሁን ይዛችሁ ትመጣላችሁ? ለሌለውስ ደግሞስ የጎደላችሁን ብቻ ይዛችሁ ስትመጡ ስላላችሁ ነገር ምነው አንዳች ምስጋና አልተነፈሳችሁም? ሰዎቹም በአባ መልስ ከመበሳጣቸው የተነሳ ታዲያ እግዚአብሔር ለችግሬ ካልደረሰልኝ ለመቼ ሊሆነኝ ነው እያሉ ተማረው ተበተኑ። እነዚህ ሲወጡ ሌሎቹ ደግሞ መጡ። ግማሹ ሞባይል ስልክ፣ ሌላው አይፎን፣ ሌላው አይፓድ፣ ሌላው ደግሞ ካሜራ ይዟል። አንዳንዶቹ እግዚአብሔርን ሊጠይቁ ሲጠጉ አንዳቸው ነው ውስጣዊ ነገር ይኖራቸዋል ብለው አባ ደስ አላቸው። እርሳቸውም ጠጋሉ። ወጣቶቹ ግን የሚል አድራሻ አለህ፣ ፌስቡክ አለህ፣ ትዊተርስ እያሉ ነበር የሚጠይቁ። አባ ተገርመዋል። ሌሎቹም ሞባይላቸውን አውጥተው ስልክ ለመቀበልና ለመመዝገብ ጓጉቷል። የቀሩትም ጠጋ እያሉ በሞባይላቸው በአይፓዳቸውና በካሜራቸው ፎቶግራፍ ይነሳሉ። እነዚህ ምንም አይነት ጥያቄ የላቸውም። እነርሱ የሚፈልጉት የፌስቡክ የሚልና የትዊተር አድራሻ ነው። እነርሱ የተጠመዱት ስልክ ለመቀበል ነው። የእነርሱ ዓላማ ጠጋ ብለው ፎቶ መነሳት ነው። አባ እንደ መሳቅ እያሉ ያያቸው ነበር። ከእግዚአብሔር ጋር መነጋገርም መጠየቅም አንዳች መቀበል አይፈልጉም። የሚሰጡትም የሚቀበሉትም ነገር የለም። የእነርሱ ዓላማ አድራሻና ፎቶ ብቻ ነው። መጠጋት ብቻ የሚፈልጉት፣ መቅረብ አይፈልጉም፣ መግባትም አይመኙም። እነርሱ ለአይፎናቸውና ለአይፓዳቸው፣ ለፌስቡካቸውና ለትዊተራቸው እንጂ ለነፍሳቸው አልተጨነቁም። ነገ በፌስቡካቸው ላይ እንዴት አድርገው እንደሚለጥፉት ነው የሚያስቡት። ስንት ሰው ላይክና ሸር እንደሚያደርጋቸው ነው የሚታሰባቸው። ዓላማቸው እንደ ፋታው ዘየማን ቀድመው ገነት መግባት ሳይሆን ቀድመው ፌስቡክ ላይ መለጠፍ ነው። እነርሱ የእግዚአብሔርን ፎቶውን እንጂ መንግሥቱን አልፈለጉም። ቀስ በቀስ ሁሉም ከአካባቢው ጠፋ። አንድ የገረመው ሰውም የተከፈተ ላፕቶፕ ይዞ ወደ አባ ዘንድ መጣ። ምንድነው? አሉ አባ። ፌስቡክ ሁሉ በፎቶግራፍ ተጥረቅልቋል። ብዙዎቹ ዋናውን የፌስቡክ ፎቶአቸውን ቀይረውታል። ፎቶዎቹንም ብዙ ሰው ላይክና ሸር አድርጓቸዋል። አዩ አይደለም አባላቸው ፈጣሪ፣ የዛሬ 2000 ዓመት እንደተገለጥኩት ሁኜ ዛሬ ብገለጥ ኑሮ አራት ወንጌሎች በብሎክ የየዕለቱ ትምህርት በትዊተር ነበር የሚወጣው። 5 ገበያ ሰው እኔን መከተል ትቶ 5000 ሰው በፌስቡክ ላይክ ያደርገኝ ነበር። እነ ጴጥሮስም ሲሳሳቱ አልቅሰው ንስሐ አይገቡም ነበር፣ ድሌት ያደርጉት ነበር እንጂ። ፈሪሳውያንና ሰዱቃውያን የሚከራከራቸው ሳይሆን አንድ ላይክ የሚያደርጋቸው ይበዛ ነበር። አዳምን ለማዳን ብዬ ቅዱስ ነፍሴን ከቅዱስ ሥጋዬ ስለይ እንደ ቅድስት ድንግል ማርያምና እንደ ቅዱስ ዮሐንስ የሚያለቅስ ሳይሆን ፌስቡክ ላይ ሪፕ የሚል ይበዛ ነበር። ሐዋርያትም ወንጌልን ሲያስተምሩ እንደ አይሁድ የሚወግራቸው እንደ ኔሮን የሚሰይፋቸው አይኖርም። በፌስቡክ የሚሰድባቸው አንፍሬንድ የሚያደርጋቸው ስላቸውን አጣሙ በፎቶሾፕ እየሠራ የሚዘብትባቸው የገሌ ደጋፊ ስለሆናችሁ ነው፣ የገሌ ተቃዋሚ ስለሆናችሁ ነው የሚላቸው ይበዛ ነበር። ዛሬ ሰማዕትነት በሰይፍና በድንጋይ ሳይሆን በብሎግ በትዊተርና በፌስቡክ ነው። ጲላጦስ አሳልፈው ሰጥቶኝ አይሁድ ሲገርፉኝ የሚያሳየው ስል በፌስቡክ ሲወጣ ደግሞ ትውልዱ በሙሉ ላይክ ያደርግ ነበር። በሦስተኛው ቀን ስነሳ ደግሞ ሸር ያደርጋል። አይ አባ፣ ዛሬ እኮ የሰውን ሐሳብና ችግር ሸር የሚያደርግ የለም። የሰው ፎቶ ግን ብዙዎቹን ሸር ያደርጋሉ። ዛሬ እኮ ሰው ሞተ ሲባል ከማዘን ይልቅ ላይክና ሸር ነው የሚደረገው። ታዲያ በዚህ ዘመን ለምን ተገለጥ ይሉኛል? በዚህ ዘመን እኮ የሁሉም ነገር ዋጋ ከላይክና ከሸር አይበልጥም። ዛሬ እኔን የሚወደኝ ሰው ነፍሱን ለወገኑ አሳልፎ በመስጠት አይደለም ፍቅሩን የሚገልጠው፣ እኔ ጌታዬን ወደዋለሁ እናንተስ እያለ ላይክና ሸር አድራጊ በማብዛት ነው። ወደፊት ደግሞ ጾምና ጸሎት በፌስቡክ ይሆናል፣ ቅዳሴ ማስቀደስም ላይክና ሸር በማድረግ ይገለጣል። እና በዚህ ዘመን ለምን ተገለጥ ይሉኛል? ዋጋው ከላይክና ከሸር ላይ አልፍ፣ ዋጋው ከላይክና ከሸር ላይ አልፍ አላቸው። አባ ከእንቅልፋቸው ነቁ። ጥብራ ያዱስ እስራኤል